በሳምንቱ የመጨረሻው በዚህ ዕለት የዜማ ዕቃ የተሰቀለው ሁሉ ወርዶ በማህሌት ያሬዳውያን ዘማሪያን በምሽት ያመሰግኑታል። ኢትዮጵያው ሊቅ ቅዱስ ያሬድ ይህችን ሳምንት ሆሳዕና ብሎ ጠርቷታል። ለመሆኑ ሆሳዕና ማለት የፈጸመ ታምርና ድንቅ ነገር ምንድን ነው? እግዚአብሔር እንደረዳን መጠን እንመለከታለን። ሆሳዕና ማለት መድኃኒት አሁን አድን ማለት ነው። በሰማይ ያለ መድኃኒት ማለት ነው። የዛሬ 2000 ዓመት ገደማ ነው እንዲህ የሆነው። የድንግል ማርያም ልጅ ኢየሱስ ክርስቶስ አስቀድሞ እንደተናገረው ወደ ኢየሩሳሌም ብሎ ይሰዳቸዋል። ጌታችን ደቀ መዛሙርቱን በተመሳቀለ መንገድ ቆሞ ከደቀ መዛሙርቱ ሁለቱን ላካቸው። ጌታችን መልአኩ ድኅነተ ምእመናን በመስቀል ላይ ተሰቅሎ የሚፈጸምበት ጊዜ ደርሷል ሲል ነው። ሌላው ብዙ ያልታሰሩ በየሰፈሩ የሚዞሩ አህያና ውርንጭላ እያሉ ወደ ታሰሩት የላከበት ምክንያት በመንደር ሲል በሲኦል የሚማቅቁ ነፍሳት ሁሉ ከማይሰራ ኃጢአት የሚፈቱበት ጊዜ መቅረቡ ለማጠየቅ ነው። እነዚህ ነፍሳት አህዮች ሰርቆ በመንደር ያስረውን በሌ ነበረ። ይህን የምናረጋግጠው ማንም ቢጠይቃችሁ ለጌታ ያስፈልጉታል በሉ የሚለው ቃል ነው። ምክንያቱም ለጌታ ያስፈልጉታል፣ ጌታም ያስፈልጋቸዋል ሲባል ባለቤት ያልሆነ ዝም ይላቸዋል ሲል የት ትወስዳቸዋለህ ብሎ የሚጠይቅ የለም ለማለት ነው። ጌታቸው እሱ ነውና መንደር የተባለ ሲሆን አህያዋና ውርንጭላው የአዳምና የልጆቹ መታሰራቸው በኃጢአት ውስጥ በመውደቃቸው እስር ላይ መሆናቸው ወንበዴው ደግሞ የዲያብሎስ ምሳሌ ነው። ጌታችን የላካቸው ሐዋርያት እንደተላኩ አህያዋን ውርንጭላዋን ሊፈቱ ሄዶ ዛሬ ጌታችን በተለያየ አሰራውላችሁ ሲል ነው። ልብስ በአካል ያለ ነውር እንደሚሸፍን እርሱም ከባቲያ በሳቲያትን የሚሸፍን ነው። ስለዚህ ጌታ በቸርነቱ በቤዛነቱ ኃጢአታችን የሚያስተሰሪ ያመለክታል። ከዚህ በኋላ ጌታ ወደ ኢየሩሳሌም ገባ። ሕዝቡም አይተው እንኳን አንተ የተቀመጥክባት አህያ መሬት አይገባ መርገጥ አይገባትም ሲሉ ልብሳቸውን በመሬት ላይ ያነጠፉ፣ ከወይራ ቅጠል ጫፍ ጫፉን በመንገድ ላይ ያነጠፉ ነበር። ዛሬም ምዕመናን ኦርቶዶክሳውያን በዚህ ዕለት በዓሉ በሚከበርበት ቦታ አንዳንዶች በታላቅ አክብሮት ልብሳቸው ነጠላቸውን፣ አንዳንዶች ደግሞ ዘንባባ በመጣል ያላቸውን ፍቅር ይገልጣሉ። የወይራ ቅጠል ዘንባባ የማንጠፋቸው ሚስጢር ዘንባባ እሾሃማ በመሆኑ የኃያልነትና የአሸናፊነት ምልክት በመሆኑ ኃያልና አሸናፊ ሲሉ ነው። ለምሳሌ አብርሃም ይስሐቅን፣ ይስሐቅ ያዕቆብን በወለዱ ጊዜ፣ እስራኤልን ከግብፅ በወጡ ጊዜ፣ ዮዲት ደግሞ የእስራኤል ጠላት ፖሊፎርኒስን በገደለች ጊዜ ዘንባባ ይዘው እግዚአብሔርን አመስግነዋል። መጽሐፈ ዮዲት ምዕራፍ 13 ቁጥር 8። በተጨማሪም ሕዝብ ሁሉ ልብሳቸውን ያነጠፉ ከጥንት ጀምሮ ልማድ ስለነበራቸው ነው። ነቢዩ ኤልሳ ከደቂቀ ነቢያት አንዱ ቅርነ ቅቡን የቅባቱን ቅላስ ይዞ ወደ ኢዩ ሄደ። ቀብተ ካነገስከ በኋላ ፈጥነ ተመለስ፣ በመንገድ ላይ ከሰው ጋር አትነጋገር ብሎ ላከው። እንደታዘዘው ኢዩን በአደባባይ አግኝቶ ዳንተ ልኬ መጥቻለሁና አለው። ወደ እልፍኙ አስገብቶ የእስራኤልን አምላክ እግዚአብሔርን በሕዝቡ ላይ ሾመዋል ብሎ ቀብቶት ሄደ። የኢዩ ጓደኞችም አሁን ከአንተ ጋር ያለው ሰው ምን አድርጎ ሄደ? ለምንስ መጣ? ቀልደኛ እንደሆነ አታውቁም አላቸው። እነርሱም እውነቱን ንገረን ብለው አጥብቀው ያዙት፣ ደስ አላቸው። ገሚሱ ሲያለብሱት፣ ገሚሱ ደግሞ በጨርቅ ጋርደውታል። የኢየሩሳሌም ሕዝቦች ለጌታችን በማንጠፍ ብቻ አልነበረም የተከተሉት፣ የሚቀድሙት የሚከተሉትም ሕፃናቱ እየጮሁ እንዲህ እያሉ መናገር ጀመሩ። እያሉ በእግዚአብሔር ስም የሚመጣ የተባረከ ነው እያሉ መርገመ ስጋችንን መርገመ ነፍሳችንን የሚያጠፋ በረከተ ስጋ ነፍስ የሚሰጥ የተባረከ ነው እያሉ ሕዝቡ እያመሰገኑት አብረው ይሄዱ ነበር። የከተማው ሰዎችም ይህ ማን ነው እያሉ እርስ በርሳቸው ተጠያየቁ። ከተማዋም ተናወጠች፣ ከገሊላ ናዝሬት የመጣ ኢየሱስ ነው አሉ። በዚህ ዕለት ወደ ቤተ መቅደስ ገብቶ ሻጭ ለዋጮችን ከቤተ መቅደስ አስወጣ፣ ቤቱ የጸሎት ቤት መሆኑን ገለጸ፣ አስተማረ።
በቤተ መቅደስም አንካሶችና ዕውሮች ወደ እርሱ መጡ፣ ፈወሳቸው። ሕፃናትም እየተከተሉ በታላቅ ድምፅ እንዲህ እያሉ እየደጋገሙ መጮህ ጀመሩ፣ ሆሳዕና በአርያም፣ ሆሳዕና በአርያም፣ ሆሳዕና በአርያም፣ ሆሳዕና በአርያም። በእግዚአብሔር ስም የሚመጣ የተባረከ ነው። በእግዚአብሔር ስም የሚመጣ የተባረከ ነው። ዝም በሉ። ሆሳዕና በአርያም። የካህናት አለቆች ተቆጥተው ዝም እንዲያሰኟቸው ተናገሩ። ጌታም የሕፃናትና ከሚጠቡት አፍ ምስጋና ለራስ አዘጋጅ የሚለውን ቃል ከቶ አላነበባችሁም አላቸው። ልበ አምላክ በትንቢቱ የተናገረው በማስታወስ ዛሬም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሊቁ ቅዱስ ያሬድ ባስቀመጠው ቀመር መሰረት በዓመት አንድ ጊዜ ታከብረዋለች። ሕፃኑትም የዳዊት ልጅ ማመስገናቸውን አያቋርጡም። የሚገርመው ሕፃናቱ ዝም ቢሉ ድንጋዮች ያመሰግኑታል። ስለዚህ እኛም እንደ ሕፃናቱ በታላቅ ሆሳዕና በአርያም፣ ሆሳዕና በአርያም፣ ሆሳዕና በአርያም። በእግዚአብሔር ስም የሚጠራ ሁሉ የተባረከ ነው። በእግዚአብሔር ስም የሚጠራ ሁሉ የተባረከ ነው። ሰላም ዛሬ ለኢየሩሳሌም ወዳይ መጥቷልና አምላክ ዘላለም አምላክ ዘላለም ሆሳዕና በአርያም እያሉ ዘመሩ ሕፃናት ኢየሩሳሌም አንቺ Oh, my God.
ሰማች የእናታችን ቅድስተ ቅዱሳን የመስቀል ድንግል ማርያም አስራተኞች እንደምን አደራችሁ? አሜን። እንደምናመሰግነው ስሙን ብንጠራ የረዳን አምላካችን ስሙ ለዘላለም የተመሰገነ ይሁን። ሁላችን እልል እያለን ያጨበጨብን አምላካችንን በዝማሬ እናመሰግናለን። እንዘምራለን አምላካችን ስም
I'm not in my head.
ይሁን። Under the bridge.